Salam, ጤናሽጥልን ውድ የቻናላችን ቤተሰቦች እንደምን ሰነበታችሁ? በዛሬው ፕሮግራማችን በአዲስ አበባ ከተማ በተለያዩ ቦታዎች ዞር ዞር ይያል ስለ ኮሮና ቫይረስ የተለያዩ ሰዎችን እንጠይቃለን። ከዚህ ከጀርባ እንደምትመለከቱት የተለያዩ ወጣቶች በመልካምና በበጎ አድራጎት እጅ የማስታጠብ ፕሮግራም እያካሄዱ ነው። ሰውም እየታጠበ ነው እንደምትመለከቱት ነው። ኮሮና ቫይረስን ለመከላከል እያደረጉ ያሉት ጥንቃቄ በጣም ደስ የሚል ነው። መንግስትስ ይህንን በሽታ ለመከላከል ምን ማድረግ አለበት? ከሰዎቹ ጋር አብረን እንቆያለን። አስከፊነቱ ከቀን ወደ ቀን የተለያዩ አገራት እየተሰራጨ በመሆኑ እኛ ምን ማድረግ አለብን የሚለውንም የተለያዩ ሰዎችን እንጠይቃለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አቤላ ነኝ። ይመቻችሁ። ርቀታችንን እየጠበቅን ጋፓችንን ማለት አንዳንድ እርምጃ ወደኋላ የምንባለውን እየሰማን እርምጃ እስኪ አንድ የተባበሩ ወደኋላ አንዳንድ ሁላችንም ወደኋላ የሚናገርነት ነገር በተግባር ቻይና፣ ጣሊያን ሁሉ ጋር የደረሰው ነገር እኛ ጋር እንዳይመጣ የተባልነው መስማት ብቻ ነው። ሰምተን መተግበር ነው። ሰምተናል ብሎ ማዳመጥ አይደለም። በተግበር የተገበር እንደሆነ እንመልሳለን። በመታጠባችን ማለት ነው ትርፍ እንጂ ኪሳራ የለም። ከመጠራጠር ከመጨነቅ እንደዚሁ ማለት ነው ከመዘናጋት መታጠብ የታጠበች ትርፍ እንጂ ኪሳራ የለም። የታጠበች ማለት ነው የታጠበች ክብደቱ ይቀላል፣ የታጠበች ቻፓ ከኪሱ ይቀንሳል ማለት ነው። በመታጠባችን ለሀገራችን፣ ለራሳችን፣ ለአካባቢያችን ሰላም እንሆናለን። እየታጠብን ጸሎት እናደርጋለን። የምንባለውን ነገር እየሰማን ዱዓ እናደርጋለን። ከዛ በኋላ እንመልሳለን ማለት ነው። ስሜ ሀብታሙ ሽፋ። ይህ ምን እንዴት ምን ማነሳሳት ያስፈልጓል? መነሳሳት ምን ያስፈልጓል? ይሄ የራስ ጉዳይ ነው። ኮሮና ምንድን ነው? ያው ኮሮና ያው እኛ የምናውቀው እንግዲህ ያው በእድሜያችን ያላየነው ነገር ነው። ቫይረስ ሲባል ሰምተናል። ያው ቫይረስነቱን ማለት ነው ያው ከሰው ወደ ሰው የሚተላለፍ ማለት ነው። በአንድ ሰው ማለት ነው ብዙ ማለት ነው ህዝብን ማዳረስ የሚችል ነው። ስለዚህ ያው ሳይደርስብን መዋጋት ማለት ነው። ያው አሁን እናንተ በዚህ በመሀል መገናኛ ላይ በበጎ አድራጎት እጅ የማስታጠብ ስራ ይሰራችሁ፣ ህዝቡ እንዴት ነው እየተቀበላችሁ ያለው? የምትሉትን ያደርጋል? አዎ ህዝቡ በጣም የሚባለው ነገር ያደርጋል። ግን ምንድን ነው መዘናጋት አለ። አሁን መዘናጋት የሚባለው በህብረተሰቡ ያው ካልደረሰብኝ እኔ ቤት ካልገባ ድረስ የሚባለው ነገር በጣም በህብረተሰቡ ውስጥ አለ። ለምን ለአንድ ሳምንት ብቻ ነው? ከአንድ ሳምንት በላይ አሁን እስከ ዛሬ ሳምንት የነበረው እስከ እሁድ እስከ ትላንትና ስንሰራው የነበረውና ካሁን ጀምሮ ደግሞ ዛሬ ሰኞ ካየነው ባለፈው ሳምንት በጣም ጥሩ ነበረ። አሁን ግን መዘናጋት አለ። ህዝቡ ይሄ እኔ ጋር አልደረሰም ማለት ነው። 11 ደረሰ ሲባል ያው ከውጭ የመጡት ነው ያለ። ስለዚህ ለዚህ ደግሞ ማለት ነው ያው ማስተማርና የምንችለውን ያህል ለህዝቡ ማስተማር ነው። ሌላ ነገር የለም። በዚህም የምታዩት ህዝብ እንግዲህ ማክስ አድርጉ ይባላል፣ ጓንት አድርጉ ይባላል። እስካሁን ማክስ እንኳን ያደረገ ሰው የለም። ስለ በሽታው አጠቃላይ ህዝቡ ያለው ግንዛቤ ይሄን ያክል እንደሚባለውም አይደለም። ማክስ ያደረገ የለም። ራሳችን የመከላከሉ ነገር ደግሞ ይሄን ያክልም አጥጋቢ አይደለም። ይህም በሽታ እንዴት እንደምንከላከለው እንግዲህ ፈጣሪ ይወቀው። ህዝቡ አድርግ የተባለውን ነገር እያደረገ አይደለም። ማክስ ያደረገ ሰው የለም፣ ጓንትም ያደረገ ሰው የለም። ሳኒታይዘር የሚባለውን ነገርም የሚያደርግ የለም። ብቻ በየቦታው የተለያዩ የእጅ ማስታጠብ ፕሮግራሞች አሉ። ግን ህዝቡ ምንድን ነው አሁን አድርጉ የተባለውን ነገር እያደረገ አይደለም? እስኪ ዞር ዞር እያል ህዝቡን እንጠይቃለን። እስከዛው አብራችሁን ቆዩ። አቤላ ነኝ። ይመቻችሁ። ይሄን በጎ ፍቃደኝነት ልናደርግ የቻለው ያው ኮሌራ በሽታ ምክንያት በማድረግ በሽታው አስከፊ ከመሆኑ አንጻር ህብረተሰቡን ለመታደግ ያህል ነው። የማስተማርና እጅ የማስታጠብ ስራ ነው እየሰራን ያለ ነው። አንድ ሰው ኮሮና ይዞታል ብለህ ስጠረጥር ወይም የኮሮና ምልክት ሲያሳይ ምን ታደርጋለህ? ያው በነጻ የስልክ መስመር ደውሎ ማሳወቅ ነው የመጀመሪያ ስራ። እጃቸውን እንዴት መታጠብ እንዳላቸው ስትነግሯቸው ምን ያክል ይቀበሏቸዋል? የሚቀበሉ አሉ፣ የማይቀበሉም ሰዎች አሉ። በተለመደው ዘዴ የሚታጠቡ አሉ። የእጅ አስተጣጠብ ዘዴውን በአግባቡ ተጠቅመው የሚታጠቡ አሉ። የተነገረውን በአግባቡ ተግባራዊ የሚያደርጉ ሰዎች አሉ። ግን አብዛኛው አሁን ለመቀበል ዝግጁ አይደለም ስላልደረሰብን መሰለኝ። አይ ቲንክ ይህ መገናኛ የሚባል ቦታ ደግሞ በጣም የህዝብ መጨናነቅ አለበት እና በጣም ክራውድድ የሆነ ቦታ ነው እና ህዝቡን እስኪ ምን ትለዋለ? በመጨረሻ ህዝቡን የሚለው ሁሉም ሰው በመጀመሪያ የሚባለውን ነገር ቢያዳምጥ መልካም ነው። ሙያተኛ የሚለውን ነገር ቢያዳምጥ፣
ከዛ ባለፈ እዚህ የሚሰሩ በጎ ፍቃደኞች ናቸው ምንም የሚከፈላቸው ነገር የለም ማለት ነው የማመናጫ ቀጨቅ የመሳደብ ባህሪ የሚያሳዩ ሰዎች አሉ ባይናገሯቸው ባይናገሩን ደስ ይለኛል ማለት ነው ከዛ ባለፈ የሚሰጠው ነው መመሪያ ተግባራዊ አርጎ ነው መታጠብ ካለበት መታጠብ ያለበት እዚህ ጋር እጅ ለመታጠብ ኮሮናን ለመከላከል ብሎ መጥቶ በሌላ መንገድ ደግሞ በስትንፋስ ኮሮናን መቀበል የለበትም ማለት ነው ስለዚህ ርቀቱን ጠብቆ በአግባቡ መታጠብ ካለበት መታጠብ አለበት ነው የምለውን የማስተላልፍ በአግባቡ አልታጠብም ብሎ ከእናንተ ጋር ሰጣ ገባ ውስጥ የሚገባ አጠገባችሁ የጋ አካላት አለ አብሯችሁ ከእናንተ ጋር የጋ አካላት እዚህ ያሉ ስምርት ላይ ያሉ አብሮ ነው ያሉት ገዛ ያረጋሉ ጎጦች ምናምን አካባቢውን ሲዘጉ ያስነሳሉ እዚህ አካባቢ ያሉ የካና የቦሌ ፖሊስ መምሪያ በዚህ አጋጣሚ ልናመሰግን ደንብ ማስከበሮች አብሮን ይሰራሉ ያግዙናል ሰልፍ እንኳን በአግባቡ አንዳንድ እንዲያስ ያው የማስተማር ስራ በቁጣ ሳይሆን ይሰራሉ ማለት ነው በጎ ፍቃደኞችን ሲታይ አላህ ያነሳው አለምን እምነት ይኖረናል ስለዚህ ይሄ ሰው አመጣው እከሌ ነገር ነው ልንለው በጣም አስቸጋሪ ነው መንግስት ብቻ መጠበቅ አያስፈልገው ህዝብ ራሱ የሆነ ራሱ ከመንግስት የሚሰጠውን ሚዲያ በመቀበል ራስ የመከላከል ስራ መስራት አለበት ብቻ መንግስት ያደርግልኛል የሚለውን ከተጠበቀ አደጋለሁ በመጀመሪያ ጸሎት ያስፈልገዋል ቀጥሎ በሚሰጠው ሚዲያና መንግስት በሚያደርገው ሁኔታ የመከላከል ስራ መስራት አለበት ከዚህ ውጭ እናደርገው ነገር አለ በያለለም ይሄ ኢትዮጵያዊነታችን የሚያስመሰክር ነው በቃ ኢትዮጵያ ነኝ ለማለት የሚያስመሰግንና የሚያስመሰክር ነው ሁሉም የዚህ ዓለም ራይ መውሰድ አለበት ከኔ ጭምር ይሄ መሳተፍ ግድ ይለናል እንደዚህ አይነት ቦታ ላይ አሁን የኮሮና ቫይረስ የተያዘበት ምልክት ሰው ብታገኙ ምን ታደርጋለህ ያው እንደውላለን መጀመሪያ ማለት ነው ርቀታችንን ጠብቀን ያው እጃችን ላይ አሁን ትልቅ የነገር ምንድነው ይሄ ለራሳችን ማለት ነው ለኛ ለራሳችን ራሳችንን ምን ተጠብቀበት ምንም የማቴሪያል የለም አሁን ያው የለበስነው ልብስ ያው ምናየው ነገር ያያየ ነው ወይ መታጠብና ወይ በአልኮል መጥረግ ብቻ ነው ከዛ ውጪ ሌላ ነገር የለም ስለዚህ ከምንድነው የሚያስፈልገን በየአንድ ሰዓቱ ያው የጤና ባለሙያዎች አሉ የካክፍለ ከተማ ላይም ቦሌ ላይም ያው አንዳንድ ይመጣሉ እነዛ በሚነግሩን እንትስናይ ከአንድ ሰዓት በላይ ጓንቱ ሊሰራ አይችልም እንደገና ደግሞ ያአፉም አሁን ብዙ ሰው ማለት ነው ያአፉንም ያደርጓል ግንዛቤው የለም ስለዚህ እሷ ነገር ትንሽዬ ትጎለናለች ግን ሰው ጓንት ላይ ማክስ ማረግ አለበት ከታስባለህ ግንዛቤ ስለሌለው ባያደርግ ነው ምለው እኔ የምናገረው ንግግር ምንድነው ለሰው ማስተላልፈው መልእክት አሁን በጣም ማለት ነው እኛ ሀገር ላይ እግዚአብሔር አለ አላህ አለ አላህ ይጠብቀናል እግዚአብሔር ይጠብቀናል ግን የሃይማኖት አባቶች የሚሉንን መስማት አለብን ይሄ ነገ ነገ አይደርስም ማለት የሃይማኖት አባቶች የሚያስቀምጡልን ነገር ከተገበረን መንግስት የሚለን ነገር ከተገበረን ምንም አይነት ነገር አንድ ሰው ማለት ነው ኮሽ አይልም ግን እግዚአብሔር አለ ዝም ብሎ ገደል ላይ ቁጭ ብሎ እግዚአብሔር አለ የሚባል ነገር ንግግር የለም ስለዚህ በዚህ አይነት ነገር ካደረግን እንመለሳለን ይሄ ከአድዋ የበለጠ ጦርነት ማለት አሁን የአድዋ ሰው ለሰው ነው ጠመንጃ ይዘ ነው የምትዋጋው ይሄ ጠመንጃ ይዝ ምንም አይዝም ከመጣ በኋላ ካንተ ከራስ ይጀምርና ቤተሰብን ሙሉ ቤተሰብን ነው የሚያጠቃው ስለዚህ ይሄ መሳሪያ የሌለው ጦር ነው የመጣብን ስለዚህ መዋጋት ነው ዓለም ላይ ላይ ተከሰተው ኢትዮጵያ ላይ ብቻ ስላልሆነ ማለት ከተከላከልነውና ራሳችንን ከተጠበቅን ማለት መከላከል የምንችለው ነገር ይመስለኛል ይሄው ነው አንድ ሰው በኮሮና ቫይረስ ተያዘ ስንል ምን ምልክቶች ሲያሳይ እንግዲህ እንደምንሰማው ኃይለኛ ራስ ምታት ጉሮሮን መከንከን እንደገና አጥ መገጣጣሚያዎችን ላይ ህመም ማሳየትና ደረቅሳል እየተባለ እየሰማን ነው እንደዛ አይነት ምልክቶችን ካየን ደግሞ ራሳችንን ለህክምና ባለሙያዎች እንድናሳይና እንድንመረመር ኢንፎርም እያደረጉን ነው እየሰማን ነው እንግዲህ በደንብ አድርገን ማለት ነው ሁሉንም ቦታ አዳርሰን ጥፍራችንን አዳርሰን በደንብ በሳሙና መታጠብ አለብን ከዛ በኋላ በደረቅ ጨርቅ እናደርቀና ከዛ በኋላ ሳኒታይዘር እንቀባለን ውሃ በገኘነው ሰዓት በየሰዓቱም ቢሆን ባገኘነው ሰዓት ብንታጠብ ካላገኘን ደግሞ ቶሎ የመኪና በር ባስም ተጠቃሚ ከሆነ ታክሲም ከሆነ አንዳንድ ነገርም ስንነካ በሳኒታይዘር ቶሎ ብንታጠብ አሪፍ ይመስለኛል እንግዲህ ሶሻላችን ትንሽ ከባድ ነው ሀቢታችን ራሱ የኛ የኑሮ ከስተማችን ትንሽ ከባድ ነው ግን
ሰው አሁን ገና ኢንፎርም እየሆነ ይመስለኛል ከጊዜ ወደ ጊዜ በተቻለ መጠን ርቀት እንጠብቃለን ታክሲ ውስጥ ግን ርቀት ለመጠበቅ ሁለት ሰው ወይ ሶስት ሰው ነው መሆን ያለበት አትሊስት ግን እጅ ሰውነት ለሰውነት ባንነካካ ትርፍ የሚጭኑት ግን አሁንም ስላቃሙ ስላላቆሙ እነሱን ትንሽ ደግማችሁ ብትነግሩልን አሪፍ ይመስለኛል ምንም አለለውም ግን እንዲጠነቀቅ ነግረዋለሁ እንዲጠነቀቅ ነግረዋለሁ ሁሉም ኮሮና ይሆናል ማለት አይደለም አሁን የክረምት ጊዜ ነው ያው ጉንፋንም አለ ምናምንና ያው መረዳዳት መተሳሰብ አለብን ኖርማሊና ሰው ማግለል የለብንም ግን መጠንቀቅ ነው ኮሮና መጀመሪያውኑ እኛ ጋር አልጀመረም ኢንፎርሜሽን ከነደረሰን በኋላ ስለሆነ የጀመረው እሚያልፈን ይመስለኛል ተነቃቂያችን አሁን ጥሩ ይመስለኛል በዚህ ከቀጠለ ለህዝቡ ማስተላልፈው መልእክት ህዝቡ ሳይደነግጥ ሳይፈራ ቴንሽን ሳይሆን አሁን ቲቪ ላይ እንት ምንድነው ሬዲዮ ላይ ምናም ራሱ ሲሰባ ያንዳንድ እንትኖች በጣም እንትን ዊርድ ናቸው ቴንሽን የሚያደርግ ንግግር ነው የሚናገሩትና ጀስት አሪፍ እንዳልሆነ ከተከላከለ ነው ግን ማለፍ እንደምንችል ከተናገሩ በቂ ነው እና ታክሲ ላይ ያለው ነገር በጣም ኢንፎርም አድርጎ ከዛው እጪ ግን ሰው ቴንሽን እንደባይሆን ምልክት ካሳየ ግን ራሱ ሄዶ ለራሱም ለህዝቡም ስለሆነ የሚጠቅመው ራሱ ሄዶ ራሱን ቢያጋልጥ ከዛው እጪ መኖር ማድረግ ያለበትን ተነጋጋ ቢያደርግ በቂ ይመስለኛል ጭዜጋዎች ወይም ለጉብኝት ለቱር የሚመጡ ይገለላሉ እንግዲህ ኮሮና ምንም አይነት ዘርም ብሄርም ቀለምም እንደማይለይ ተነግሮናል ከነሱ ጋር ስለተነሳ ሁሉም ውስጥ እነሱ ውስጥ ያለ ስለሚመስለን ነው ይሄ ሚስ አንደርስታንዲንግ ነው አይደለም ግን በቃ ካልሆነ ከሌለባቸው እኔ እንግዲህ ነጩ ጋር ሳይኖር እኔ አጠገብ ያለው ሀበሻ ጋር ሊኖር ይችላል ሜቢ ስለዚህ ነጭ ጥቁር ምናምን ማለት ሳይሆን መጠንቀቅ ነው ከሁሉም ያስፈልገው ማግለል ደግሞ የለብንም እነሱንም ቢሆን ትንሽ ስለሆነ ያን ያህል ስላልሄድን ብንጠነቀቅ እና ከዛ ስተታችን ብንማር ባናገላቸው ጥሩ ነው ኮሮና ምንድነው በሽታ ይላሉ አሁን አንድ ኮሮና የተያዘ ሰው ብር ቢሰጠውት ምን ይቀበላሉ ይሄ ኮሮና አለበት ተብለው ነጭ ወይም ቻይና ብር እንኩ ብሎ ቢሰጠውት ኮሮና ቢኖረው ይቀበላሉ አልቀበልም ያለበት ይያልከ የነገርከኝ አንተ ማንም ይኖርበት አይኖርበት አያቁም ዝም ብለው ነው የሚለምኑት የሚሰጠውቱን ብር ሁሉ በሽታ ያመጣን ብለ ያስባሉ አዎ አይመጣም ና ምን ባዶ አምላክ ብዬ ይቀበለው ታዳ ቻይናውንስ ምን ችግር አለው እንደዛ አርገው ቻይናዎችን ያላመናቸውም እነሱ እሺ ድሮ ይማር ሲባል በእኛ ያደግንበትም ከአባቶቻችን የሚወረሰው ሲያስነጥስ አንድ ሰው ይማርህ ነበር አሁን ላይ ተቀይሯል እና ምንድነው የሚሉ ሲያነጥሰው አሁንም ይማርህ ዚህር ነው የምለው አሁን ይማር ሲያስነጥስ ሰው ይማር አይሉምና ሂድ ማገገሚያ ግባ ነው የሚሉት ምን ይሉታል እኛ ባለጌ ናቸው ማስደንገጥ የለባቸው አንድ ሰው በኮሮና ታምሟል ብለው የጠረጠሩ ሰው ወድቆ ቢያገኙት ምን ያደርጋሉ ለቀበሌ ነግራለሁ ለቀበሌ እኛ አልነሳልነካ ለቀበሌ ያሳውቃለሁ አረ እዚህ ሰው ወርቋል በሽተኛ የመጠነኛ ይመርመር ቀበሌ ወቀውላለሁ እንደው አንድ ጤና የጤና ባለሙያዎች ሐኪሞች ወይም የሆኑ ሰዎች መጥተው እርሶን ፋዘር እርሶ ኮሮና አለበት ኑ ቢሉት አዲያ እጄ መመርመር አለብኛ ግዴታዬ ነው እንደ አለበት ብሎ ቢያስተኙት ዝዛ መተኛት ነው እንዳይዘውት አሁን ከዚህ በሽታ እንዳይዘውት ምን ማድረግ አለበት መጠንቀቅ አለብኝ እጄ መታጠብ አሁን ብርን አሁን አብዛኛዎቹ ሰዎች ብርን የሚነኩት በጓንት ነው እርሶ ደግሞ ያው ስለሚጠይቁ ሰዎችን እርዳታ አርጉልኝ ስለሚሉ ለምንድነው ጓንት አርገው ብር የሚሰጡትን ብር ማይቀበሉት ጓንት የታገኝች ታቢያ ሄዶ ጠይቀው ነበር አዎ እንዲያሉት አልቋል አለኝ እና በብሮት መግዛት አይችሉም ገስቶ ፋርማሲ ላይ ሄዶ አለበትን ታገኘው መልዛለሁ በቃሽ የትኛውን ፋርማሲ ላይ ያስና አስተማሪ ታገኘውኝ እገዛለሁ የትኛውን ፋርማሲ ላይ ሄደው ጠይቀው ማረግ ያለበት ምክንያቱም የተለያየ ሰው ስለሚሰጡት በገንዘብ ምክንያት ኮሮና ስለሚተላለፍ በመጨረሻ እንደው ምን ይላሉ የኮሮና መከላከያ ሰጡኝ ይላሉ እነሱ አምነው ተሰጡኝ ይቀበላሉ አይ ያዘው ነገርም ቢሰጡኝ እነሱ ይለፉበት እንጂ እኔ እግዚአብሔርና ምን ይቀበላሉ ይሄን አጋጣሚ በመጠቀም ለማድረግና ህዝባቸው ላይ የዋጋሽ በማድረግ ህዝቡ እንዳይጠቀም ያደርጓል ምን ትላቸዋል እንደው ሙስሊም ወንድሞቼ ካሉ አላህ አደብ ይስጣቸው ላለው ክርስቲያንም ወንድሞቼ ካሉ እንደው አንዳንዴ መለስ ብለን መጽሐፍ ቅዱስንኒ ምንድነው እስቲ የበላኸው ነገር ከሽንት ቤት አያልፍም የፈለገ ነገር ትልቅ ያለም ላይ ውድ የተባለ ምግብ ቢበላ ከሽንት ቤት አያልፍም ግን ወንድሙን ገሎ መብላት በዚህ ሰዓት ላይ ማለት ነው በጣም አስቀያሚ እኔ ደግሞ አንድ ምናገረው ነገር በተለይ ማለት ነው
ደንብ አስከባሪ ስለስራት አስከባሪ የምትባሉ ሰዎች በእንደዚህ አይነት ነገር የሚያደርጉ ሰዎች ላይ እርምጃ እንጂ ከነሱ ለመደለም መሞከር አንድ ላይ ማለት ነው መቀበር ነው። ስለዚህ ይሄንን ነገር ቢተውት የሚል መልእክት አለኝ። እንደውም ማለት ነው እዚች ጋር አንድ ነገር ጠቅላይ ሚኒስትሩ የሚናገረው ንግግር እንደ ንግግር አይደለም እንደ ተግባር መውሰድ። ለምን እኔ እንደውም አንዳንዴ ሳስበው የሆነ ቁጭ ብሎ የሚተኛ አይመስለኝም እና እሱ ይናገራል ለታች ያሉ ሰዎች ደግሞ አፈጻጸም ላይ እንደው ባካቹ እንደው በቃ እኔ መልእክቴ እቺ ነች። ለታች ያሉት ሰዎች የሃይማኖት አባቶች ጠቅላይ ሚኒስትሩ ከላይ የሚነገረን ነገርን በአግባቡ ቻይና በአግባቡ በመተግበሯ አሁን ያለችበት ደረጃ ደርሳለች። ራሽያንም እንመልከት ሩሲያ መንግስት ያላቸው ነገር በመስማታቸው ያሉበት ደረጃ አስካውን የሞተውን ሰው ቫይረሱ ምን ላይ እንደደረሰ እኛ ላይ አሁን 11 ነው ያለው እቺ 11ዋን ማለት ነው እንዳት ወደዚህ እንዳትመጣ ሞት እንዳይደርስብን ይሄ 11ዱንም ለመቀነስ የተባልነው መስማት ብቻ መናቅ አይደለም ንቀት መዋረድ ነው። መልእክት ማስተላለፈው አንደኛ መንገድ ትራንስፖርት ያሰማራቸው ስምሪቶች አሉ። ትርፍ ሲጭኑ ትርፉን አውርድ በማለት ይሄ አሁን የገዘብ የማትረፍና የመክሰር ጉዳይ አይደለም። አንድ ሰው አትራፊ አንድ ሰው ከሳሪ አይደለም። ሁሉም ሰው ነው የሚከስረው። ሁሉም ሰው አንድ በእንትን ባንገናኝ እያንዳንዳችን ቤተሰባችን ውስጥ ላለመግባቱ ምንም ዋስትና የለንም። አንደኛ ነገር የምናገረው ነገር ትራፊክ ፖሊሶች ማለት ነው። ትራፊክ ፖሊሶች እነሱም ጭምር ማለት ነው በጣም መዘናጋት አለባቸው። በተለይ ፖሊሶች በጣም መዘናጋት አሁን መከላከያ ሰሞኑን ሲያቀርብ የነበረውን መከላከያ ሰራዊቱ እንዳይዘናጋ እያስተማረ ነው። ፖሊስ የት ጋር ነው የሚያስተምረው? ምንድነው የሚያደርገው? ነው ለህዝቡ ህዝብ እስከሆነ ድረስ የህዝብ አገልጋይ እስከሆነ ድረስ ትራንስፖርት ደግሞ በተለይ ቅጥቅጥ ሃይገር እነዚህ ማለት ነው እኛ ገቢ ይሰጠን ምናምን አየር መንገድ ቆሟል 30 ማለት ነው በረራ ቆሟል። ስለዚህ ይሄ አስፈጻሚ አካላቶች አሁንም ትራፊክ ፖሊስ የትራፊክ አላፊዎች ወጥተው ማለት ነው አንድ ቀን እዚህ ጋር ለማስተማር ሁለተኛ ቀን ሶስተኛ ቀን በተከታታይ ማስተማር አለብን። ሌላ ዘመቻ የለም። ዘመቻው ኮሮና ብቻ ነው። ሌላ ዘመቻ የለም። ሌላ ስራ አለን ምናምን የሚባል ነገር የለም በዚህ ሰዓት ላይ። ስለዚህ ሁሉም የትራፊክ ኃላፊዎች የፖሊስ ኃላፊዎች ተባብረን ማለት ነው ዘመቻ ነው። ውትድርና አሁን ውጡ ቢባል ሁሉም ይወጣል። ይሄ ውትድርና ማለት ኮሮና ማባረር ነው። ስለዚህ ሁላችንም አንድ ላይ ሆነን እጅ ለእጅ ተያይዘን ማሳለፍ አለብን። ያለበለዚያ እኔ ቤት እስከሚቀጣጠል ድረስ ምን አገባኝ ከተባለ አደጋ ነው።